ሰላም ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? እንግዲህ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ይህ የ8ኛ ክፍል ፊዚክስ ዩኒት 2 ነው ማለት ነው። ከዚህ ቀደም እንግዲህ ዩኒት 1ን በዝርዝር ወይም በጥልቀት ለማየት ሞክረናል። ዩኒት 1 ምንድነው የሚለው እንግዲህ ፊዚክስ ኤንድ ሜዠርመንት የሚል ነገር አይተናል ማለት ነው። ፊዚክስ ኤንድ ሜዠርመንት 8ኛ ክፍል ብቻ ሳይሆን ማነው 7ኛ ክፍልም ዲቴል አይተናል። እንግዲህ 7ኛ ክፍል ስለ ሜዠርመንት ያየነው ምንድነው ፋንዳሜንታል ፊዚካል ኳንቲቲዎችን እንዴት ሜዠር ማድረግ እንችላለን የሚለውን ነገር ነበር ያየን ማለት ነው። ስፔሻሊ how to measure time, how to measure length, how to measure mass and how to measure temperature. Those four things are fundamental or basic physical quantity ናቸው ብለን እዚህ ቀደም አይተናል ማለት ነው። ሶ ስለነዚህ ነገሮች ዲቴል አይተናል። በዩኒት 1 በ8ኛ ክፍል ዩኒት 1 ደግሞ ያየነው derived physical ኳንቲቲዎችን እንዴት ሜዠር ማድረግ እንችላለን። ስፔሻሊ ኤሪያን፣ ቮሊዩምን፣ ደንሲቲን እንዴት ሜዠር ማድረግ እንደምንችል ሶ እነዚህን ሶስት ነገሮች ሜዠር ለማድረግ ግዴታ ምን ያስፈልገናል ማለት ነው? ቤዚክ ፊዚካል ኳንቲቲዎችን ማወቅ መቻል አለብን። ለምሳሌ ኤሪያን ለሜዠር ለማድረግ ግዴታ ሌንግዝን ማወቅ መቻል አለብን። ቮሊዩምንም እንዲሁ ለማወቅ ሌንግዝን ማወቅ አለብን። ከዛ በተጨማሪ ደንሲቲን ሜዠር ለማድረግ ደንሲቲ ኢዝ ኢኳልስ ቱ ማስ ኦቨር ቮሊዩም ስለሆነ ስለ ማስ ማወቅ ይጠበቅብናል። እንዲሁም ስለ ሌንግዝ ማወቅ ይጠበቅብናል ማለት ነው። በሌላ በኩል ደግሞ ስለ ሳይንቲፊክ ኖቴሽን ለማየት ሞክረናል። ሳይንቲፊክ ኖቴሽን ማለት እንግዲህ ቬሪ ላርጅ የነበረን ቁጥር ወይም ቬሪ ስሞል የነበረን ቁጥር ኢን ሾርት ዌይ ራይት ለማድረግ የምንጠቀምበት ሜተድ ነው ብለናል። ሳይንቲፊክ ኖቴሽን ላይ ፕሪፊክሶች አሉ። ፕሪፊክሶች ለምሳሌ እነ ጌጋ፣ ቴራ፣ ኪሎ፣ ሚሊ፣ ደሲ የሚባሉ ነገሮች ከዩኒቱ ኢን ፍሮንት ኦፍ ዘ ዩኒት የሚቀመጡ አሃዶች ናቸው ማለት ነው። ለምሳሌ ሜጋ በኤም ይወከላል፣ ኪሎ በኬ ይወከላል። እንደዚህ እያልን ቴራ በቲ ይወከላል። ለምሳሌ አሁን እንትን ስቶሬጅ ስናይ ለምሳሌ ይሄን ያህል ሜጋባይት፣ ይሄን ያህል ቴራባይት፣ ይሄን ያህል ጊጋባይት እንላለና ቴራ የምትለዋ ፕሪፊክስ ነች፣ ሜጋ ፕሪፊክስ ነች፣ ኪሎ ፕሪፊክስ ነች። ግን ዩኒቱ ባይት ነው። ሶ እነዚህንና መሰል ነገሮችን ለመዳሰስ ሞክረናል ማለት ነው። በዛሬ ትምህርት ርዕሳችን የምናየው ደግሞ ዩኒቱን ይሆናል። ሞሽን ኢን ዋን ዳይሜንሽን የሚል ነገር ነው የምናየው። ከዚህ ቀደም 7ኛ ክፍል እንግዲህ ስለ ሞሽን አይተናል። ዲቴል ስለ ሞሽን አይተናል። ምን ይላል መሰላችሁ? In grade 7 physics, you learned the basic concept in motion and identify 4 different types of motion. አራት አይነት ሞሽኖች እንዳሉ ከዚህ ቀደም አይተናል። ሬክቲሊኒየር፣ ካልቪኒየር፣ ሮታሪ ምናምን እያል አራት ታይፕስ ኦፍ ሞሽኖችን ሁላ ለማየት ሞክረናል ማለት ነው 7ኛ ክፍል። Okay, you also learned how to compute derived quantity from the fundamental quantity. ከፋንዳሜንታል ኳንቲቲ derived physical ኳንቲቲዎች እንዴት እንደመጡ እንዴት ሜዠር እንደምናደርግም አይተናል፣ ተምረናል የሚል ነገር ነው ያለ ማለት ነው። This unit presents to you a concept in a motion where you just extend your previous knowledge and skill in a motion to a greater depth. ይህ ኮንሰፕት ኢትስ ኖት ኒው ቱ ዩ ኢትስ ኦልሬዲ ፋሚሊያር ዊዝ ዩ። ከእናንተ ጋር ቤተሰብ ነው የቃል ማነው ሞሽን የሚለው ነገር ግን ጥልቅ የሆነ እውቀት እንዲኖራችሁ ተፈልጎ ነው ደግሞ እዚህ ግሬድ ሌቭል ላይ ሊመጣ የቻለበት ማለት ነው። ሶ ወደ መጀመሪያው ቶፒክ ስንሄድ ፎርስ ኢን ፊዚክስ። ፎርስ ኢን ፊዚክስ የሚል ነገር ይሆናል። ፎርስ ኢዝ a very important physical quantity. It is used to describe the interaction between different bodies in nature. አሁን በጣም ኢምፖርታንት የተባለ የፊዚክስ ቃል ነው ፎርስ የምንለው ነገር ማለት ነው። ፎርስ አዲሳችን አይደለም። 7ኛ ክፍል በዲቴል ተምረነዋል። ይሄ ልክ ክለሳ ብላችሁ ሰዱት። ክለሳ ታውቃላችሁ? ክለሳ ሪቪዥን ነው። ሶ ምን ነው ዲስክራይብ የሚያደርግልን the interaction between two different body or many different bodies in nature. አሁን ለምሳሌ ይለናል for example when you kick a ball, tear a piece of paper, hold your exercise book, walk on the floor, close or open a door, you apply force. አሁን እነዚህን አፕላይ እናደርግባቸዋለን፣ ፎርስ አፕላይ እናደርግባቸዋለን። ግን ኢንተራክሽን ቢትዊን ዲፍረንት ቦዲስ ያለው ለምንድን ነው? ለምሳሌ ኳሱን ስንመታው
በተመትታው that is the ball and በመትታው በሰው መካከል ያለው ኢንተራክሽን ወረቀት ብንቀድ በሚቀደው አካልና በወረቀቱ መካከል ያለውን ኢንተራክሽን ለመግለጽ የተጠቀመው ቃል ነው ማለት ነው it is to describe the interaction between የሚለው ማለት ነው okay ሌላው ደግሞ frictional force and gravitational force are some of the force that you deal with and day-to-day life frictional force ደግሞ ሌላው very important types of force ነው በጣም የሚጠቅመን ፎርስ ነው ብለናል frictional force እና gravitational force ብለናል ከዚህ ቀደም so frictional force help you to walk and gravitational force help in the flowing of water from higher level to lower level and in kicking ball up in the air and receiving the ball out ምንድነው እዚህ ላይ ያለው ፍሪክሽናል ፎርስ እኛ እንድንራመድ እንድንቀሳቀስ የሚያደርገን ነው እሱ ባይኖር መንቀሳቀስ አንችልም ፍሪክሽን ባይኖር ግራቪቴሽናል ፎርስ ደግሞ ውሃ ከከፍተኛ ቦታ ወደ ዝቅተኛ ቦታ እንዲፈስ ይረዳል ይላል እዚህ ላይ በሌላ በኩል ኳስን ወደ ላይ ብንመታው ግራቪቴሽናል ፎርስ ባይኖር ያ ኳስ ወደዛው እንዲሄድ ነው የሚቀረው እንጂ አይመለስም ሰው ለነዚህ ነገሮች እነዚህ ፎርሶች እጅግ በጣም መሰረታዊና ጠቃሚ ናቸው ማለት ነው ስለዚህ what is force ምንድነው Force is a push or pull exerted on a body. Push ወይም pull ነው ብለን እኮ ተናግረናል ከዚህ ቀደም ያንኛውን ክላስ ተከታትላችሁት ከሆነ ማለት ነው የ7ኛ ክፍል ፊዚክስ ስለ ፎርስ ያለበት ዩኒት አለ እሱ ላይ ሄዳችሁ ማየት ትችላላችሁ ማለት ነው የሳይ ዩኒቱ ኒውተን ነው and measure የሚደረግበት ዲቫይስ ደግሞ ኒውተን ሜተር ነው ኒውተን ሜተር አሁን ፎርስን እንግዲህ በምን እንለካዋለን በኒውተን ሜተር ኤስአይ ዩኒቱ ኒውተን ተዝቀደም ቢም ባላንስ ብለናል ተዝቀደም ፎርስን ለመለካት ምናልባት ኒውተን ሜተር እና ቢም ባላንስ ብለን ኒውተን ሜተር የሚያስቀምጥልን ዩኒቱ ኒውተን ሜትር ብሎ ነው የሚያስቀምጥልን ቢም ባላንስ ግን በማስ አሃድ ነው የሚያስቀምጥልን አይዘር በግራም ወር በኪሎግራም ያስቀምጥልንና ፎርሱን ለማግኘት ምን እናደርጋለን በግራቪቲ እናበዛዋለን እንደዛ ነው ተዝቀደም ተባብለን የነበረ ስለዚህ ይቺ ኒውተን ሜትር ነች እዚህ ላይ የምንለካውን ነገር እናስቀምጣለን ከዛ እዚህ ላይ ስኬሎች አሉ እዚህ ላይ ከነዚህ ላይ ስኬል አሉ ስኬሉ ማለት ሪድ የሚያደርግልን ነው ቫልዩን የሚያሳየን ነው ይሄን ያህል ኒውተን ሜትር ነው አፕላይ የተደረገው ፎርስ ብሎ ሪድ ያደርግልናል ወይ የሚያነብልናል ማለት ነው Particularly in physics, the concept of force is used to describe how a body changes velocity and acceleration. አሁን የፊዚክስ የፎርስ ዋና ዓላማው ምንድነው ይላል ፊዚክስ ውስጥ velocity and acceleration change እንዲያደርግ ነው ለምሳሌ የሆነ ሙቪንግ ቦዲ ወይም አትረስት ያለን ቦዲ ሆነ ፎርስ አፕላይ ብናደርግበት ወይ ስፒድ አፕ ያደርጋል ወይም ፍሮም ረስት ወደ ሆነ እንቅስቃሴ ይጀምራል ማለት ነው ለምሳሌ በ2 ሜትር ፐር ሰከንድ እየተጓዘ የነበረን አንድ ኦብጀክት ተጨማሪ ፎርስ አፕላይ ባደረግበት ወደ 4-5 የሆነ ስፒድ እንዲኖረው ያደርጋል ወይም ስፒዱንም ሊቀንሰው ይችላል ያማለይህ ግን ፎርስ በቬሎሲቲ እና አክሰለሬሽን ከፍተኛ የሆነ ተጽዕኖ አለው ማለት ነው It's not possible to describe a force as we can describe some material objects such as chalk, pen, orange እነዚህ ነገሮች አስቡ ለምሳሌ ቾክ እየጻፍን ሳይዙ ያልቃል መጨረሻ ላይ አይደል ስለዚህ ፎርስ አፕላይ ያደርግንበት ነው ስለነዚህ ነገሮች ያለ ፎርስ ማውራት አንችልም እያለን ነው ማለት ነው በሌላ በተጨማሪ ደግሞ ፎርስ እነዚህ 3 ካራክተሪስቲክሶች አሉት ወይም ባህሪያት አሉት የመጀመሪያው ማግኒቲዩድ አለው ቀጥሎ ፖይንት ኦፍ አፕሊኬሽን ይባላል then ዳይሬክሽን ካለው ምንድነው ቬክተር ኳንቲቲ ነው ማለት ነው አሁን ፖይንት ኦፍ አፕሊኬሽን ማለት ፎርስ አፕላይ የተደረገበት ቦታ ማለት ነች ኦኬ ስለዚህ 3 ኢምፖርታንት ምን አለው ካራክተሪስቲክስ አላቸው ማለት ነው that is magnitude point of application and direction next types of force እንግዲህ ተዝቀደም በዋናነት የከፈልነው ለሁለት ነው ኮንታክት and non contact ብለን ከፍለናል ኦኬ እዚህ ላይ ግን different types of forces አሉ ብሎ in general ይገልጽልናል gravitational force አለ friction force magnetic force electric force elastic force from collision centripetal force buoyancy centrifugal የሚባልም አለ centripetal ካለ centrifugalም አለ እነዚህ ፎርሶች አሉ ማለት ነው ስለዚህ እዚህ ላይ ምንድነው የሚለው በሁለት ይከፈላል ኮንታክት እና non contact
ብለን ተዝቀደም እንዳየነው ማለት ነው lower grade ላይ that is in grade 7 so contact force are a force that are exerted only when two bodies are in contact ሁለቱ እንትኖች ኮንታክት ላይ ካደረጉ ለምሳሌ frictional force and pushing table frictional force ማለት ለምሳሌ ግራውንድ ላይ እና በሆነ ኦብጀክት መካከል ያለው ፎርስ ፍሪክሽን ፎርስ ነው ላይክ የሆነ ቦክስ ብገትቱት በቦክሱ እና በግራውንዱ መካከል የሆነ ፎርስ አለ that is called the frictional force ስለዚህ ኮንታክት አለው በሁለቱ መካከል በግራውንዱ እና በኦብጀክቱ መካከል pushing a table ደግሞ ቴብሉን ስንገፋው እኛ ምንገፋውና ምኑ ማለት ነው ቴብሉ ጋር ንክኪ ያለን ማለት ነው ዳይሬክት ኮንታክት አለን ማለት ነው ስለዚህ which is called contact force for example there are so many examples here the force exerted by a stretched or compressed spring ለምሳሌ መውሰድ እንችላለን spring ስንለጥጠው ወይም ኮምፕረስ እናደርገው ስንጨምቀው ያለው ፎርስ ምንድነው it's contact force and next upward force exerted by a table on a book resting on it አሁን ለምሳሌ ቴብል ላይ የተቀመጠን መጽሐፍ ብናነሳው እሱ ምንድነው ኮንታክት ፎርስ ነው ምክንያቱም መጽሐፉና የሚያነሳው አካል ግንኙነት ፈጥሯል ወይም ተነካክቷል ማለት ነው and the third is a force exerted on a bone by contracting a muscle are some examples of contact force ለምሳሌ መስል የሚያገለግለው ቤዚካሊ ለእንቅስቃሴ ነው ስለዚህ በመስል አማካኝነት አጥንታችን እንዲንቀሳቀስ ያደርገዋል እንግዲህ አጥንት ባይኖርን መስል ብቻውን ቫልዩ የለውም ኦኬ so የባዮሎጂካል ተርም ነው ባይዘው ባዮሎጂ ውስጥ ካለ ዲቴል እናየዋለን ግን ምንድነው መስል ቦንን ያዘዋል እንዲንቀሳቀስ እንዴት ነው የሚያዘው ዳይሬክት ኮንታክት በማድረግ በመገናኘት አጥንታችንና መሰላችን ወይም ጥንቻችን ዳይሬክትሊ ኮንታክት ያደርገ ስለሆነ ሶ ምን እንላቸዋለን እነዚህ ነገሮች ኮንታክት ፎርስ እንላቸዋለን ማለት ነው and next non-contact force አለን non-contact force is a force applied to an object by another body that is not in contact with it ምንም ግንኙነት ወይም ንክኪ ሳይኖረው የሚፈጠር የፎርስ አይነት ነው እንግዲህ ደግሞ non contact force ምንለው ለምሳሌ magnetic force አለ ማግኔትን ታውቃላችሁ ሳይነካካ ነው የሚሰሳበው ወይ የሚገፋፋው gravitational force አለ የሆነ ኦብጀክት ካለ ወደ ታች ሲወርድ ምንም አይነት ኮንታክት ሳይኖር ነው እንግዲህ መሬት ሁሉን ነገር ወደ ራሷ የምትስብ ማለት ነው ሌላ ደግሞ electric force የሚባል without any contact electric force apply ይደረጋል ማለት ነው those are an example of non-contact force እንላቸዋለን ማለት ነው ለምሳሌ most common examples of non-contact force እንላቸው ለምሳሌ most common እነዚህን ተከሰናል ግን ሞር ለማብራራት ያክል ለምሳሌ gravitational force እዚህ ላይ የተጠቀስነው ማለት ነው magnetic force ኦልሬዲ ተጠቅሷል and electric force ተብሎ ሶስቱም ተጠቅሰዋል እነዚህ ነገሮች those are the most common examples of non-contact force ማለት ናቸው so revision revising Newton's laws of motion አሁን revising ነው ተዝቀደም 7ኛ ክፍል Newton's law የሚሉ ሶስት ሎዎችን አይተናል the first law second law third law the first law is called the inertia force the inertia law second law ደግሞ ምንድነው ያልነው universal law ብለናል third law ደግሞ ምንድነው action in direction law ብለን ያልነው ነገር ነው ማለት ነው so አዲስ ነገር አይደለም ለምሳሌ Newton's first law implied that a net external force must act on a body to speed up, slow down, or change the direction of a motion or to start a motion. አሁን first law of Newton's first law ምንድነው የሚለው የሆነ ኦብጀክት external force apply ካልተደረገበት ድረስ ነው የሚለው እንግዲህ ውጭ አካል ካልተደረገበት ድረስ ወይ እረፍታ ላይ ይቆያል ወይም እንቅስቃሴ ያደርጋል እንቅስቃሴ የሚያደርገው ግን ዩኒፎርምሊ ነው አሁን ለምሳሌ የሆነን ቦክስ ወይም ኢቭን ስልካችሁን ይውት ለምሳሌ ስልካችሁን ጠረጴዛ ላይ አስቀምጡት በእጃችሁ ስታልነካችሁት ድረስ ያ ማለት ኤክስተርናል ፎርስ አፕላይ ስታላረጋችሁበት ድረስ ማለት ነው ስልካችሁ ምን ጊዜም እንደተቀመጠ ነው የተማይንቀሳቀስ ደግሞ የሆነች የምትንቀሳቀስ ነገር የተንቀሳቀሰች ባለችበት ጊዜ በዩኒፎርም ሞሽን ነው የምትንቀሳቀሰው ምን እስካልሆነች ድረስ ዩኒፎርም ሞሽን እንዳታካሄድ የሚያደርግ ፎርስ አፕላይ ስታልተደረገባት ድረስ
ወይም ዳይሬክሽኗን እንድትቀይር የሚያደርጋት ነገር እስካልመጣ ድረስ በቃ ዛት ኢዝ ኢት። ይሄ ነው ፈርስት ሎ ኦፍ ፈርስት ሎ ኦፍ ኒውተንስ ፈርስት ሎ የሚባል ቴርሞዳይናሚክስ ሎ እየመጣብኝ ማለት ነው። ሶ from Newton's first law, you observe that the state of no motion and ዩኒፎርም ሞሽን እነዚህ ነገሮች ናቸው ያሉ። ኖ ሞሽን ማለት አትረስት ላይ ይቆያል ማለት ነው። ዩኒፎርም ሞሽን ደግሞ ማለት ኤክስተርናል ፎርስ አፕላይ ስላልተደረገበት ድረስ በተመሳሳይ ስፒድ ይንቀሳቀሳል ማለት ነው። አር ሲሚላር አስ ሎንግ አስ ዜር ኢዝ ኖ ኔት ፎርስ አክቲንግ ኦን ኤ ቦዲ ይለናል ማለት ነው። ሶ አክሽን ኤንድ ሪአክሽን ፎርስ ደግሞ ሰርድ ሎ ነው። አክሽን ኤንድ ሪአክሽን ፎርስ አፕዋርድ ፎርስ አለ፣ ዳውንዋርድ ፎርስ አለ እዚህ ላይ። ስለዚህ ሁለቱ እኩል ናቸው። ያ ማለት አንድ ነገር አፕላይ ስናደርግበት ሪአክሽን ፎርስ አለ ብለን ያየ ነው ማለት ነው። in grade 7 ማለት ነው። ስለዚህ for every action there is an equal and opposite reaction ይሄ ነው በቃ። ለእያንዳንዱ አክሽን ኢኳል እና ኦፖዚት የሆነ ፎርስ አፕላይ ይደረጋል ብለኛል ነው። ለምሳሌ ግድግዳ ብንገፋ ለገፋንበት ምላሽ የሚሆን የገፋነውን ያክል ኃይል እኩል የሆነ ፎርስ፣ ለምሳሌ 50 ኒውተን ፎርስ አውጥተን የሆነ ግድግዳ ብንገፋ 50 ኒውተን ፎርስ አውጥቶ ግድግዳው እኛን ወደ ኋላ ይገፋናል። ኢኳል ኤንድ ኦፖዚት የምንለው እሱን ነው። ኦፖዚት ማለት እኛው ግድግዳውን እንገፋለን፣ ግድግዳው ደግሞ ወደኛ ሲገፋ ኦፖዚት ናቸው። ኢኳል ያልነው ተመሳሳይ የሆነ ፎርስ አፕላይ ስለሚደረግ ነው ማለት ነው። ስለዚህ እሱን ይለናል ማለት ነው ሰርድ ሎ። ሰከንድ ሎ ያልነው ኤፍ ኢዝ ኢኳልስ ቱ ኤምኤ ነው። ያ ማለት ፎርሱም ምንጊዜም ኤግዘርት የሚደረገው በምኑ በኩል ነው? ኢን ዘ ዳይሬክሽን ኦፍ ዘ አክሰለሬሽን ነው። አክሰለሬት በሚያደርግበት በኩል ነው። አክሰለሬት የሚያደርገው ፎርሱ አፕላይ በተደረገበት ዳይሬክሽን ነው የሚለው። and the next topic is motion in one dimension። አሁን ሞሽን በብዙ ዳይሜንሽኖች ሞሽን አለ። ዳይሜንሽን የምንለው እንግዲህ አይዘር ሆሪዞንታል ሊሆን ይችላል፣ ቨርቲካል ሊሆን ይችላል። እነዚህ ሁለት ዳይሜንሽኖች ናቸው። ለምሳሌ ማትማቲክስ ላይ ምናልባት ተምራችሁ ከሆነ እኔ አላየሁትም በአጋጣሚ in the x direction, in the y direction, in the z direction የሚባል ነገር አለ። አሁን x y z ማለት in 3 dimension ሲሆን በ1 dimension ግን in the x direction ብቻ ነው። in the x direction that's horizontal ብቻ። in 2 dimension ደግሞ next grade ላይ ይኖራል። 2 dimension ማለት በxም በy። 3D ሲል ደግሞ ምን አለ? በ3D ካለ ደግሞ ምን ይለናል? x y z የሚባል ዳይሬክሽን አለ። በእነሱ ዳይሬክሽን ኢን ስፔስ ይለናል። ደግሞ በኋላ በጣም እየሰፋ ሲመጣ ሞሽን ኢን ስፔስ ወጣቻል። 6 ዳይሬክሽን ያመጣል ስፔስ ላይ ሲሆን ደግሞ። ኤኒዌይስ ወደዚህኛው ወደኛ ወደሚመለከተን እንግባ። ዋን ዳይሜንሽን motion in one dimension, motion in one of the most important, motion is one of the most important features of the world around us። እንግዲህ ሞሽን በህይወታችን እጅግ በጣም ወሳኝ የሚባል ነገር ነው ማለት ነው። ያለ ሞሽን ኢቭን እኛ መኖር አንችልም። ኦኬ ኤግዚስት አናደርግም ያለ ሞሽን። ስለዚህ very important feature ነው ማለት ነው። every day you walk from home to your school and see movie objects in your surrounding። ኦኬ የሚንቀሳቀሱ ነገሮችን ያለን እኛ ከቤታችን ወደ ትምህርት ቤት ሁሌ እንመላለሳለን። እሱ የሞሽን ውጤት ነው። ሞሽን ባይኖር እኛ ከቤታችን ወደ ትምህርት ቤት መሄድ አንችልም፣ ወይም የሚንቀሳቀሱ አካላትን በሙሉ ማየት አንችልም ማለት ነው። in this unit you will further learn about the average speed, velocity, acceleration, uniform motion, uniformly accelerated motion in straight line። straight line ማለት ነው in one dimension ሊል ስለፈለገ ነው ማለት ነው። ሶ ስለ ቬሎሲቲ፣ ስፒድ፣ አክሰለሬሽን ተዝቀደም አይተናል። አሁንም እነዚህ ተርሞች አዲስ ተርሞች አይደሉም። they are familiar ግን in detail ነው በዝርዝር እና ደግሞ ምንድነው አቨሬጅ ነው የምናየው። አቨሬጅ ስፒድ፣ አቨሬጅ ቬሎሲቲ፣ አክሰለሬሽን ምናምን የሚሉት ነገሮች እናያለን ማለት ነው። ሶ ሞሽን ኢን ኤ ስትሬት ላይን ኢዝ ኮልድ ሞሽን ኢን ዋን ዳይሜንሽን ይባላል። ሞሽን ኢን ዋን ዳይሜንሽን either in the x direction ሊሆን ይችላል either in the y direction። ግን ሁለቱንም ሳይሆን በአንዱ ብቻ ወይ በx direction ወይ በy direction ብቻ ማለት ነው። ሶ እሱን ለማለት ነው። በዚሁ ቶፒክ ውስጥ ዩኒፎርም ሞሽን አለ። ዩኒፎርም ሞሽን what does a uniform motion means? What does it mean, uniform motion? The type of motion where the moving of the objects covers equal distance
in equal time travel is called uniform motion አሁን ዩኒፎርም ሞሽን የምንለው እንግዲህ የተነሳበት ፍጥነት እስከደረሰበት ፍጥነት ድረስ እኩል ሲሆን ለምሳሌ አንድን አትሌት አስቡት የሆነ አትሌት ሲነሳ በጣም ፈጥኖ ሊነሳ ይችላል ኦኬ በጣም ፈጥኖ ይነሳና መጨረሻ ላይ ዙሩን ሄዶ ሊያቋርጥ ሲል እየደከመው ሲመጣ ምን ይላል ስፒዱ ይቀንሳል ያ ዩኒፎርም ሞሽን አይደለም ምክንያቱም መጀመሪያ ላይ የነበረው ስፒድ ከመጨረሻው ስፒዱ ጋር እኩል አይደለም ማለት ነው so we cannot tie that this kind of motion is not uniform አይደለም እንደዚህ አይነት ሞሽን ምክንያቱም ኢኒሻል ቬሎሲቲው እና ፋይናል ቬሎሲቲው አንድ አይደለም ማለት ነው ነገር ግን አንድን ያጭር ርቀት ሩጫ ወሰዱት የ100 ሜትር ሩጫ ሲነሳ በስንት ተነሳን በ20 ሜትር ፐር ሰከንድ ወይ 20 ሜትር ፐር ሰከንድ አይጓዝም ግን 5 ሜትር ፐር ሰከንድ እንበል 5 ሜትር ፐር ሰከንድ በጣም ፈጣን ነው ብልሽ 5 ሜትር ፐር ሰከንድ ተነሳ ሲጨርስም በ5 ሜትር ፐር ሰከንድ ምን እንለዋለን ይሄን ዩኒፎርም ሞሽን እንለዋለን ማለት ነው so for uniform motion in a straight line the speed of a moving body is constant ስለዚህ ስፒዱ ኮንስታንት ነው ማለት ነው አሁን እየነገርኳችሁ ያለው ሲሮጡ እየተጠቀስኩላችሁ ምሳሌ መገንዘብ ትችላላችሁ ማለት ነው so the distance around the football field remains constant while for many practical reasons the time may not be constant sometimes you walk quickly and another time you may run therefore your speed may not be constant similarly the motion of a body for example a car or a truck will not be uniform so to describe such kind of emotion we use the concept of average speed አሁን ይሄ ነገር ምን መሰላችሁ የእግር ኳስን ፊልድ ወይ ሜዳ እዩ ታስቡት የእግር ኳሱ ሜዳ 90/110 መሰለኝ ፊክስድ ነው እሱን ለመዞር የሚፈጅብን ዲስታንስ እኩል ነው ምን ጊዜ ለምሳሌ 90 ሜትር ከሆነ በአንዱ ሳይድ 90/110 ኤሪያውን መውሰድ እንችላለን ያለ መዞር የምንወስደው ዲስታንስ ተመሳሳይ ነው ነገር ግን የሚወስድብን ታይም የተለያየ ነው ለምሳሌ እኔ ዙር ለመሙላት የሚፈጅብኝ ታይም somebody ከሚወስድበት ታይም ጋር የተለያየ ነው ያ ማለት ነው ታይሙ ተፈራረቀ ወይም ተለያየ ማለት ስፒዳችን ተለያየ ማለት ነው ኦኬ ስለዚህ እንደዚህ አይነት ነገሮችን ለመፍታት ምን መጠቀም አስፈልገ ማለት ነው አቨሬጅ ስፒድን መጠቀም አስፈልገ አቨሬጅ ስፒድ ማለት ለምሳሌ ቅድም ላይ እንደነገርኳችሁ የሆነ አትሌት ሲነሳ የነበረበት ቬሎሲቲ ወይም ስፒድ አለ ሲጨርስ የፈጀበት ስፒድ አለ ስለዚህ በምን ያህል ስፒድ ነው ሩጫውን የጨረሰው ቢባል ሲነሳ በዚህ ሲጨርስ በዚህ አንል እንቅጫን ስፒዱን እናገራለን እንዴት ነው የምናገር አቨሬጅ ስፒድ ያ ማለት ፋይናል ስፒዱ ሲቀነስ ኢኒሻል ስፒድ ኦቨር ለፈጀበት ታይም አድርገን ወይም ቶታል ዲስታንስ ትራቨልድ ብለን ሲካፈል ለቶታል ታይም ብለን እንወስዳለን ማለት ነው this is what we call average speed እንለዋለን this unit of speed average speed ሜትር ፐር ሰከንድ ነው ተቀደም እንዳየ ነው ሌላ ደግሞ እነዚህ ዩኒቶች አሉት ለምሳሌ ኪሎሜትር ፐር አወር ሴንቲሜትር ፐር ሰከንድ ወዘተ የሚባሉ መለኪያዎች አሉ ማለት ነው can also be used the unit of speed ምን ማለት ነው average speed ከስፒድ ጋር አንድ አይነት ነው ዩኒቱ ለማለት ነው the concept used to describe the speed that has direction is called velocity አሁን speed with direction we call it velocity ለምሳሌ distance with direction displacement እንደምንለው ማለት ነው velocity tells us how fast a body is moving in a given direction speed ከሆነ ግን ምንድነው in a given direction ብሎ ነገር የለም there is no direction የለም speed ላይ እዚህ ግን የሆነ direction ላይ ምን ያክል ፈጠነ የሚለውን ነገር describe ለማድረግ የምንጠቀመው ቃል ምንድነው velocity ነው ወይም ቶሎታ ይለዋል ቶሎታ is a new word to you I know that አዲስ ቃል ነው ቶሎታ acceleration ሽምጠጣ ይባላል እነዚህን ቃላቶች ማወቅ አለባችሁ ግረ መንገዴን አሁን ሞመንተም የሚባል አለ ወደ ኋላ ምንየው ላይ ክላስ ይሆናል ሞመንተም እንድርድሪት ማለት እነዚህ ነገሮች በጣም ወሳኝ የሚባሉ የፊዚክስ ተርሞች ስለሆኑ ነው ማያዝ አለባችሁ ማለት anyways here velocity is a vector quantity ብዙ ጊዜ አውርተናል it depends on the displacement made between the final and the initial position for example if you walk from your home to school back to home okay your displacement is 0 ሂዳችሁ ብትመለሱ ዲስፕሌስመንታችሁ 0 ነው
but your distance travel is not zero. distance travel ሁለቱም ይደመራሉ። ስለዚህ እዚህ ላይ average velocity total displacement over ምንድነው total time ነው። total displacement over total time ብለን እንወስዳለን ማለት ነው። Okay, ስለዚህ you have seen that if there is no net force acting on an object, it remains at rest. an object ላይ የሆነ force apply ካላደረግን በስተቀር እረፍት ላይ ይቆያል ወይ በዩኒፎርም ሞሽን ይቀጥላል ያልነው first law of the term Newton's first law ማለት ነው። if it was moving with a constant speed in a straight line, it will continue to move with its uniform speed. የሚያወራው ስለ ኒውተን first law ነው አጠቃላይ። generally the motion of a body starts or ceases. አሁን የሆነ ኦብጀክት ምን ይላል ወይ ይንቀሳቀሳል ተነበረበት ወይ ይቀንሳል ስፒዱ ማለት ነው። ስለዚህ ይሄን ነገር ምን ማድረግ አለብን ማለት ነው understand ማድረግ አለብን ማለት ነው። so body increase in motion or slow down or change the direction ከሶስት አንዱ ነው የሚሆነው ወይ ስፒዱ ኢንክሪዝ ያደርጋል ወይም slow down ያደርጋል ወይም አቅጣጫውን ይቀይራል ማለት ነው። in all these cases the velocity of a moving body are changing. በሶስቱም ነገሮች velocity ምን እያደረገ ነው change እያደረገ ነው። direction ሲቀይርም change እያደረገ ነው። speed up ሲያደርግም slow down ሲያደርግም velocity እየተቀየረ ነው ማለት ነው። so the cause of these changes in the state of motion are a force exerted on a body. እንዲሆን የሚያደርገው ደግሞ ለምሳሌ ስፒዱ እንዲጨምር የሚያደርገው ስፒዱ እንዲቀንስ የሚያደርገው አቅጣጫ ቼንጅ እንዲያደርግ የሚያደርገው ማን ነው ፎርስ ነው ማለት ነው። ፎርስ ነው። so body do not change their state of motion without the action of the force. ስለዚህ ምንም አይነት ፎርስ ሳይተገበርበት እነዚህን ለውጦች የሚያመጣ አካል የለም ማለት ነው። ስለዚህ ለለውጥ ወይም ለቼንጅ ዋናው ሪዝን ወይም ኮዙ ማን ነው ማለት ነው ፎርስ ነው ማለት ነው። okay, Newton's second law of motion describes the interrelation of force and motion. Newton's second law of motion describes the interrelation of motion, force and motion ማለት ነው። ለምሳሌ እስቲ አንድ ኤግዛምፕል ነው። ለምሳሌ a bus travels from አዲስ አበባ to አምቦ። አሁን ከአዲስ አበባ ወደ አምቦ የሆነ መኪና ተጓዘ። it travels 43 ኪሎሜትር in the first hour. በመጀመሪያው ሰዓት ለአንድ ሰዓት ያክል ምን ያህል ኪሎሜትር ተጓዘ አለ? 43 ኪሎሜትር ያክል ተጓዘ። 40 ኪሎሜትር ደግሞ በሁለተኛው ሰዓት ተጓዘ 40 ኪሎሜትር and 46 አሁንም 46 ይሁት 46 in the third hour of its journey. what is the average speed? ከጥያቄው እንደምንረዳው 3 ጊዜ ነው 43 ተጉዞ ከዛ ወደ 40 ዝቅ አረገ ከዛ እንደገና ደግሞ ወደ 46 ከፍ አረገ። አሁን ምን ያደርጋል ስፒድ አፕ ያደርጋል ከዛ ስፒዱን ደግሞ ይቀንሰዋል ምናምን ነገር ያ ማለት ዩኒፎርም አይደለም ሞሽኑ። ስለዚህ ስንት ሰዓቶች አሉ? የመጀመሪያው ሰዓት፣ ሁለተኛው ሰዓት፣ ሶስተኛው ሰዓት በአጠቃላይ 3 ሰዓቶችን የፈጀ። ስለዚህ ካምፓስ ከአዲስ አበባ ያለውን ዲስታንስ ደግሞ 43 ሲደመር 40 83 ሲደመር 46 129 አካባቢ ኪሎ ሜትር ይላል ማለት ነው ባጭሩ። ከዛ እንዴት ነው ካልኩሌት የምናደርገው አቬሬጁ ማለት ቶታል ዲስታንስ ሲካፈል ቶታል ታይም ነው ብለን ተዝቀደም ተናግረናል። ኤኒዌይስ እንየው ጊቭናችን s1 that is distance 1 43 time 1 1 ሰዓት አይደል? s2 ደግሞ ዲስታንስ 2 40 ኪሎ ሜትር የፈጀበት ሰዓት አሁንም 1 ሰዓት ዲስታንስ 3 ደግሞ 46 ኪሎ ሜትር የፈጀበት ሰዓት 1 ሃወር ወይም 1 ሰዓት። አቬሬጅ ስፒዱ ተፈላጊው ነው። ስለዚህ አቬሬጅ ስፒድ ማለት ቶታል ዲስታንስ ኦፍ ቶታል ታይም። ቶታል ዲስታንስ ሶስቱን ስንደምራቸው 129 መጣ። ሲካፈል ቶታል ታይም ደግሞ 1 ሲደመር 1 ሲደመር 1 3። ስለዚህ ለ3 ስንት መጣ አቬሬጁ ማለት ነው 43 ኪሎ ሜትር ፐር ሃወር ነው ማለት ነው አቬሬጅ ስፒድ። ስለዚህ አማካኝ ፍጥነቱ በዚህ ፍጥነት ነው ማለት ነው። አዲስ አበባ አምቦ ድረስ የሄደበት የመኪና በምን ያህል ፍጥነት ነው አምቦ በዚህ የደረሳችሁ ከተባለ 43 ኪሎ ሜትር ፐር ሃወር that is the average speed from the አዲስ አበባ to አምቦ ማለት ነው። so total distance እዚህ ላይ ደምሮታል total time ንም እዚህ ላይ ደምሮታል። it is a very easy equation here. next example ለምሳሌ car move 2.4 ኪሎ ሜትር due to east። አሁን due to east አለ ማለት ደግሞ ምንድነው ዲስታንስ አይደለም የዲስፕሌስመንት ነው because distance with direction is called displacement ብለናል። ዲስታንስ ከዳይሬክሽን ጋር ከሆነ ዲስፕሌስመንት ነው። አሁን due to east ነው for 120 second ለ120 ሰከንድ ያክል ነው የተጓዘው። what is it is average velocity
አሁንም ቬሎሲቲን የምንፈልግ ምን ሲኖር ነው? ዲስፕሌስመንት ሲኖር ነው። ስፒድን የምንፈልግ ደግሞ ዲስታንስ ሲኖር ነው። ኤኒያው 2.4 ኪሎ ሜትር ነው 120 ሰከንድ ነው። ምንም ቀጥታ ማካፈል ነው። ምን ይለናል? ዲስፕሌስመንት 2.4 ኪሎ ሜትር due to east and which is equals to 2400 ሜትር due east። አሁን ወደ የሳዩንት እየቀየር ነው። ታይም 120 ሰከንድ ተሰጥቶናል። አቨሬጅ ስፒድ ምን ዲስፕሌስመንት አቨሬጅ ቬሎሲቲ is equals to ዲስፕሌስመንት ኦቨር ታይም ቴከን። ስለዚህ ዲስፕሌስመንታችን 2400 ሜትር ወደ ኢስት ነው የተጓዘው ሲካፈል ለ120 ሰከንድ እኩል ነው 20 ሜትር ፐር ሰከንድ ዲዩ ኢስት ተጉዟል ማለት ነው። ሶ ይህም እጅግ በጣም ቀላል ምሳሌ ነው። ሌላው ደግሞ ቶፒክ በዚህ እንደ ሰብ ቶፒክ የተቀመጠው ዩኒፎርምሊ አክሰለሬትድ ሞሽን ነው። ዩኒፎርምሊ አክሰለሬትድ ሞሽን ኦኬ። ስለዚህ a body that starts to move from rest may increase in motion or slow down or change its direction ብለን ብዙ ጊዜ አወርተናል። in such situation velocity of moving body change this is acceleration produced እንዲደረግ ያደርገዋል። acceleration ማለት change of the rate of change of velocity ነው። the rate of change of velocity ማለት v ፋይናል ማይነስ v ኢኒሻል የመጀመሪያው ፍጥነት ሲቀነስ የሁለተኛው ፍጥነት ሲካፈል ለታይም ቴክን አድርገን ነው። ዩኒፎርም ከሆነ ሞሽኑ there is no acceleration ዜሮ ነው የሚሆነው። ኦኬ ዩኒፎርም ሞሽን ከሆነ ወይም ኮንስታንት ሞሽን ከሆነ አክሰለሬሽን አይፈጠርም ወይም ፕሮዲዩስ አያደርግም። አክሰለሬሽን አለ ማለት ግን ምን አለ ማለት ነው? ወይ ስሎ ዳውን እያደረገ ነው። ስሎ ዳውን አደረገ ማለት ዲሰለሬት አደረገ ማለት ነው። ወይም ኢንክሪዝ አደረገ ማለት ነው ስፒዱን። that is called accelerate አደረገ ማለት ነው። ስለዚህ አክሰለሬሽን ለመኖር change of speed ሊኖር ይገባል ማለት ነው። ምን ይላል እዚህ ላይ? ቬሎሲቲ ማለት ስፒድ ዊዝ ዳይሬክሽን ነው። ዲስታንስ ዊዝ ዳይሬክሽን ዲስፕሌስመንት እንዳልነው ሁላ ቬሎሲቲ ዊዝ ስፒድ ዊዝ ዳይሬክሽን ብለን መያዝ አለብን ማለት ነው። አክሰለሬሽን ኢዝ ታይም ሬት ኦፍ ቻንጅ ኦፍ ቬሎሲቲ። ታይም ሬት ነው ቻንጅ ኦፍ ቬሎሲቲ። አክሰለሬሽን ኢኳል ቱ ቻንጅ ኢን ቬሎሲቲ ኦቨር ቻንጅ ኢን ታይም ይለናል ማለት ነው። ስለዚህ አክሰለሬሽን ማለት ፋይናል ቬሎሲቲ ሲቀነስ ኢኒሻል ቬሎሲቲ ሲካፈል አሁንም ለፋይናል ታይም ማይነስ ለኢኒሻል ታይሙ ማለት ነው። v ፋይናል ነው ይቺ t ፋይናል ነች and v ኢኒሻል ቬሎሲቲ at t ፋይናል የምትል ነገር ነች። SI ዩኒት ኦፍ አክሰለሬሽን ሜትር ፐር ሰከንድ ስኩዌር ነው ብለን አይተናል ከዚህ ቀደም ማለት ነው። So if the velocity of a body changes equally from equal interval of time, then the motion of the body is said to be uniformly accelerated motion. If a velocity of a body changes equally for equal interval of time, uniformly accelerated. change የሚያደርገው ቬሎሲቲ change የሚያደርገው በተመሳሳይ ከሆነ ነው uniformly accelerated motion የምንለው። ኦኬ ስለዚህ ይህን ነገር መገንዘብ መቻል አለብን። the phrase uniformly accelerated motion means ምን ማለት ነው? the magnitude of the acceleration is constant. acceleration ጊዜም ኮንስታንት ነው ማለት ነው። acceleration አሁን ለምሳሌ v ፋይናል ማይነስ v ኢኒሻል ኦቨር t ፋይናል ማይነስ t ኢኒሻል የሚመጣው ውጤት ኮንስታንት ከሆነ ምን እንለዋለን ማለት ነው? ዩኒፎርምሊ አክሰለሬትድ ሞሽን እንለዋለን። and the motion along straight line ከሆነ ዩኒፎርምሊ አክሰለሬትድ ሞሽን በሁለት ነገሮች ነው መረዳት ያለብን። አንደኛው ማግኒቲዩዱ ኮንስታንት ከሆነ የአክሰለሬሽኑ ማግኒቲዩድ ኮንስታንት ከሆነ ዳይሬክሽኑ ደግሞ ስትሬት ላይን ከሆነ ወይም the direction is fixed ከሆነ ማለት ነው። hence distance and displacement and speed and velocity can be used interchangeably. እዚህ ላይ interchangeably መጠቀም ስለምንችል ነው ዳይሬክሽኑ ፊክስድ መሆን አለበት ተብሎ የተቀመጠው። ስለዚህ እነዚህን ሁለት ነገሮች ዩኒፎርምሊ አክሰለሬትድ ሞሽን ነው ለማለት አንድ ሞሽን እነዚህ ሁለት ነገሮች ማሟላት መቻል አለበት ማለት ነው። ኤግዛምፕል አሁን እንጨምራለን። a car starts from rest and reaches a speed of 20 meters per second in 5 seconds. What is the acceleration of the car? አሁን from rest ነው ያለ ከረፍታ ላይ ነው የተነሳችው። ከረፍታ ላይ ከዜሮ ላይ ዝም ብላ የቆመች መኪና ነበረች። ቁማ ወዴት ስፒድ አፕ አደረገች? ወደ 20 ሜትር ፐር ሰከንድ ስፒድዋን እየጨመረችው መጣች በ5 ሰከንድ ውስጥ ማለት ነው። ስለዚህ አክሰለሬሽኑ ስንት ነው? እንዴት ነው የሚሰራው? መነሻው 0 ነው ቬሎሲቲው። መድረሻውስ 20 ሜትር ፐር ሰከንድ። የፈጀው ታይም 5 ሰከንድ ነው።
ስለዚህ ቻንጅን ቪ ኦቨር ቲ አድርገን እንሰራለን። ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ታይም 20 ሲቀነስ 0 ሲካፈል 5 እንዲሆናል 4 ሜትር ፐር ሰከንድ ስኩዌር ኢዝ አክሰለሬሽን ኦፍ ዳት ካር እንላለን ማለት ነው። ኤንድ ፍሪሊ ፋሊንግ በዲ ማለት በግራቪቴሽናል ፎርስ አማካኝነት የሚወድቅ ነው ኦብጀክት ዲል ለማድረግ የተቀመጠ ቶፒክ ነው። ለምሳሌ the most common natural examples of uniformly accelerated motion is the motion of freely falling body። አሁን ፍሪሊ ፋሊንግ በዲ ምንድነው? ዩኒፎርምሊ አክሰለሬትድ ሞሽን ነው። ለምን እንደዛ ተባለ? አክሰለሬሽኑ ምንጊዜም 9.81 ሜትር ፐር ሰከንድ ስኩዌር ስለሆነ አሁን አንድ ኦብጀክት ከከፍታ ቦታ ወደ መሬት ሲወድቅ አክሰለሬሽኑ ስንት ነው? ወይም ግራቪቲ የምንለው ነው ባጭሩ። ስናጠጋገው 10 ሜትር ፐር ሰከንድ ነው፣ ግን ኤግዛክትሊ 9.181 ሜትር ፐር ሰከንድ። ብዙ ጊዜ 81 82 83 ይሆናል። እንደ ኤሪያው ይለያያል። እንደ ኤሪያው ፖል አካባቢ ያለው ስበት ይለያያል። ምድር ወገብ አካባቢ ያለው ስበት ስለሚለያይ አቬሬጁ ግን 9.8 ነው። Freely falling body in air means a body which is falling under the action of its weight alone። አሁን በክብደታቸው ምክንያት ወደ መሬት የሚወድቁ ኦብጀክቶችን ዲል ለማድረግ ነው የፍሪሊ ፋሊንግ በዲ የተቀመጠው ማለት ነው። ሶ ፎር a freely falling body you have v ኢኒሻላችን 0 ነው። መነሻችን 0 ነው። አክሰለሬሽናችን ከግራቪቲ ጋር እኩል ነው። ያ 9.8 ሜትር ፐር ሰከንድ ነው። ከዛ ቪ ፋይናል ስንት ይመጣል? ግራቪቲ ታይምስ ቲ ይሆናል ማለት ነው። ኤስ ደግሞ ሃይት ኤችጂ። ኦኬ አሁን እዚህ ላይ ቪ ፋይናል ኢዝ ኢኳል ቱ ጂቲ እንዴት መጣ? እዚህ ላይ ሊያወዛግባችሁ ይችላል የመጣችበት። እስኪ ወደ ኋላ እንመለስ። አሁን እዚህ ላይ ተመልከቱ እንግዲህ አክሰለሬሽን። ኦኬ እዚህ ላይ ምንድነው የሚለው? ቪ ፋይናል አይደል? አሁን አክሰለሬሽን ኢዝ ኢኳል ቱ ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ቲ። አሁን እቺን ግራቪቲ አድርጋችሁ ሰዷት። ፍሪሊ ፋሊንግ ከተባለ አክሰለሬሽን ወደ ግራቪቲ ይቀየራል። ታይም እንዳለች ነች። ኦኬ ግራቪቲ እዚህ ላይ ታይም፣ ይቺ 0 ነች፣ ይቺ ቪ ፋይናል አለች። ስለዚህ ቪ ፋይናል ማይነስ 0 ራሱ ቪ ፋይናል ነው። ከዛ ቪ ፋይናል ኢዝ ኢኳል ቱ ክሪክሮስ ብናደርገው ጂ ቲ ይሆናል ማለት ነው። ጂ ታይምስ ቲ ኤን ወደ ጂ ቀይሯ ብያለሁ። ጂ ታይምስ ቲ ኢዝ ኢኳል ቱ ቪ ፋይናል። ከዚህ የመጣ ነው፣ ሌላ ከየትም የመጣ አይደለም። ስለዚህ በፍሪሊ ፋሊንግ በዲ ዲስፕሌስመንት ወይም ዲስታንሱን ሄቱን እንወስዳለን ኤች ብለን ማለት ነው፣ ቨርቲካሊ ስለሆነ። ኦኬ አክሰለሬሽን ወደ ግራቪቲ ይቀየራል የሚለውን ኮንሰፕት መያዝ መቻል አለባችሁ ማለት ነው። ኤንድ ዘ ኔክስት ሞስት ኢምፖርታንት ቶፒክ ደግሞ ምንድነው? ሪፕሬዘንቴሽን ኦፍ ዩኒፎርም ሞሽን ኤንድ ዩኒፎርምሊ አክሰለሬትድ ሞሽን ዩዚንግ ቴብል ኤንድ ግራፍ። አሁን እነዚህን ሞሽኖች በቴብል እና በግራፍ ደግሞ ሪፕሬዘንት እናደርጋለን ወይም እንወክላለን ማለት ነው። ሶ ዩኒፎርም ቬሎሲቲ የመጀመሪያው አለን። When an object moves equal displacement in an equal time interval, then its velocity is said to be uniform velocity or constant velocity እንለዋለን። ተመሳሳይ የሆነ ዲስፕሌስመንት በተመሳሳይ ታይም የሚጓዝ ከሆነ የሆነ ኦብጀክት ሞሽኑ ምን ተባለ? ዩኒፎርም ቬሎሲቲ ወይም ኮንስታንት ቬሎሲቲ ያለው ሞሽን ነው ማለት ነው። ሶ ዩኒፎርም ቬሎሲቲ ኢዝ አንቻንጂንግ ቬሎሲቲ። ዩኒፎርም ነው። ዩኒፎርም አንድ አይነት ማለት ነው፣ ተመሳሳይ ማለት ነው። ለምሳሌ አሁን ተማሪዎች ዩኒፎርም ለብሰው ትምህርት ቤት ይሄዳሉ። ዩኒፎርም የተባለ ምን ማለት ነው? አንድ አይነት ስለሆነ ነው የሚለብሱት። ስለዚህ በዛ ወይ መገንዘብ ትችላላችሁ። and if the velocity is uniform then the average or instantaneous velocity are the same። ኦኬ አሁን እዚህ ላይ አቬሬጁ ኢንስታንታኒየስ የሚባልም አለ ሌላ፣ ተመሳሳይ ነው። ስለዚህ እሱም ተመሳሳይ ይሆናል ማለት ነው። ሞሽን with a constant velocity ማለት ነው ዩኒፎርም ቬሎሲቲ የሆነ in a fixed direction is said to be uniform motion እንለዋለን። a motion with a constant velocity is called uniform motion። ዩኒፎርም ሞሽን ማለት ባጭሩ እንግዲህ motion with a constant velocity፣ constant velocity ያለው ሞሽን uniform motion እንለዋለን። uniform motion can be described in v against t graph ማለት ነው and s against t graph በዲስታንስ ታይም ግራፍ እና በቬሎሲቲ ታይም ግራፍ ሪፕሬዘንት እናደርገዋለን። አሁን ዲስታንስ ታይም ግራፍ እና ቬሎሲቲ ታይም ግራፍ ምንድነው? እንግዲህ ቪቲ ግራፍ ብዙ ጊዜ ታይም በኤክስ ይወከላል፣ በኤክስ አቅጣጫ። ይሄ ኤክስ አሁን ኤክስ ዋይ ግራፍ ማትማቲክስ ላይ እንዳየ ነው። አሁን እዚህ ላይ ኤክስ ዋይ ግራፍ አለ። የኤክስ ዳይሬክሽን በታይም ሪፕሬዘንት ይደረጋል። ታይም ኢን ሰከንድ ማለት ነው።
የዋይ ደግሞ ቬሎሲቲ ወይም ስፒድ ሜትር ፐር ሰከንድ ይቀመጣል። ስለዚህ ቪቲ ግራፍ እንለዋለን። ቪቲ ግራፍ አሁን ይሄን ኤሪያ ወሰዱት። የኤሪያ አሁን ከዜሮ ተነስቶ እስከ 20 ሜትር ፐር ሰከንድ ድረስ፣ እዚህ ደግሞ ከዜሮ ተነስቶ እስከ 6 ሰከንድ ድረስ ያለው ኤሪያ ማለት ከዚህ እስከዚህ ያለው ርቀት ሲባዛ ከዚህ እስከዚህ ያለው ርቀት ነው። አይታችኋል። ኤሪያ ኢዝ ኢኳል ቱ ቪ ታይምስ ቲ ነው። ቪ ከዚህ እስከዚህ ያለው ሲባዛ ቲ እስከዚህ እስከዚህ ያለው ማለት ስለዚህ የዚህ ኤሪያ ይሰጠናል ማለት ነው። ኦኬ ስለዚህ ቪቲ ግራፍ ምንን ሊወክልልን ይችላል? ቪ አጋንስት ቲ ግራፍ ፎር ዩኒፎርም ሞሽን ዊዝ ኮንስታንት ቬሎሲቲ ምን ሊወክልልን ይችላል? አሁን ቬሎሲቲ ሲባዛ በታይም ምንድነው? ቬሎሲቲ ሜትር ፐር ሰከንድ አለው፣ ታይምስ ሰከንድ ሲሆን ሜትር ይሰጠናል። ስለዚህ ምንን ሰጠን ማለት ነው? ዲስታንስን ይሰጠናል ማለት ነው። ስለዚህ ምንድነው ማወቅ ያለባችሁ እዚህ ላይ ዘ ግራፍ ቪ አጋንስት ቲ ኦር ቪ አጋንስት ቲ ግራፍ ጊቭ አስ ወይም ዘ ኤሪያ አንደር ቪቲ ግራፍ ኢዝ ዘ ዲስታንስ ማለት ነው። ዘ ኤሪያ አንደር ቪቲ ግራፍ ይሄ ኤሪያ ዲስታንሱ ነው፣ አባስተን የምናገኘው ነገር ማለት ነው። ስለዚህ ቪቲ ግራፍ is given and the slope is horizontal straight line which shows no change in the velocity as time goes on. By definition s is equals to vt ነው ብለናል። velocity times time is equals to 20 times 6። አሁን 20 times 6 ማለት v እስከዚህ ድረስ ነው 20 ነው። ሰከንዱ እስከ 6 ድረስ ነው። እስከ 6 ድረስ ሆነ t is equal to 6 ብለናል። ስለዚህ 20 ሲባዛ በ6 120 ሜትር ሰጠ። ኦኬ but from figure 2.4 እዚህ ላይ እንደምንረዳው the area under the slope equals to v times t which is 20 times 6 and 120 መጣለን። this means the distance equals to the area of the v against t graph ምን እያለን ነው? v against t graph ላይ ያለው ቫልዩ ዲስታንስ ነው፣ ኤሪያው ዲስታንስ ነው የሚሰጠን ማለት ነው። እዚህ ላይ ደግሞ the velocity at a given instant of time can be found from the s against t graph by determining the slope of the graph. The slope of the graph at any point is equals to s final minus s initial over t final minus t initial change in s over change in t። አሁን ይሄ s t ግራፍ ነው፣ s against t s t ግራፍ፣ ያኛው v t ግራፍ ነው። ኦኬ ስሎፕ ነው፣ ይሄን ስሎፕ ይሄ አሁን ለምሳሌ change in s ይሁት change in s ማለት ከዚች እስከ ይች ያለችው አሁን sf minus si over t final minus t initial ማለት ያቺ ነች፣ ከይች እስከ ይች ድረስ ያለችው ስሎፕ ነች። ኦኬ ይቺ ስሎፕ ምንድን ነች? ስፒድ ነች። ምክንያቱም s over t ምን ይሰጠናል? ስፒድን ስለሚሰጠን ማለት ነው። ስለዚህ the slope of st graph is the speed ብለን ወስናለን። ቀደም ኤሪያ አንደር ማን ብለናል? ኤሪያ አንደር ቪቲ ግራፍ ዲስታንስ ነው እንዳልነው ሁላ slope under st graph is the slope or simply the velocity ወይም speed ነው ማለት ነው። let us start with a motion at a constant velocity. consider vt ግራፍን ወሰድ ኤሪያው ምን የሆነበት ማለት ነው? ዲስታንስ ይሆን። okay this graph represents the velocity of a car traveling along a straight level road in a direction of north. አሁን ኖርዝ አለው ዲስፕሌስመንት ነው ማለት ነው። for the first 2 hours the car maintains a constant speed of 40 meters per second. አሁን ለመጀመሪያ 2 ሰዓታት ያክል 40 ኪሎ ሜትር ፐር አወር ተጓዘ። then remains at zero velocity at the first hour ለአንድ ሰዓት ያክል ደግሞ ዜሮ ቬሎሲቲ ስቶፕ አደረገ ማለት ነው ባጭሩ። and finally moves in opposite direction to its original velocity ኔጌቲቭ ቬሎሲቲ ሆነ ማለት ነው። ኦፖዚት ዳይሬክሽን ሆነ ማለት ነው። ከዛ 80 ኪሎ ሜትር ፐር አወር ነው መጓዝ የጀመረው in the south። አሁን what information does this graph give? አሁን ምንድነው የሚለው መሰላችሁ? ስዕሉን እንየው። ቪቲ ግራፍ ነው። የሆነ መኪና ምን ያክል ተጓዘ ይለናል። አሁን
ስፒዱ ነው 40 ስፒድ ሄዷል 40 ስፒድ ምን ያክል ተጓዘ ለ2 ሰዓት ያክል ይቻ 1 ሰዓት እና 2 ሰዓት ለ2 ሰዓት ያክል እስከዚህ ድረስ በ40 ሜትር ፐር ሰከንድ ኪሎ ሜትር ፐር አወር ተጓዘ አይታችኋል ከዛስ ለ1 ሰዓት ያክል ማለት ከ2 ሰዓት ይዞ እስከ 3 ሰዓት ድረስ በዚሮ ስቶፕ አደረገ ማለት ነው እንቅስቃሴ ምናልባት መሳረፍት ሆኖ ሊሆን ይችላል በሆነ ምክንያት ብቻ መኪናው ቆሟል እዚህ ላይ ቬሎሲቲ 0 ነው ቬሎሲቲ 0 አደረገ ደግሞ ማለት ነው እንቅስቃሴ ኖ ሞሽን ማለት ነው ከዛ ተንቀሳቀሰ በኋላ ወዴት ሄደ ይሄ ኖርዝ ዳይሬክሽን ነበር ወደ ሳውዝ ተመለሰና በዳብል አደረገው 40 የነበረው 40 ኪሎ ሜትር ፐር አወር ይጓዝ የነበረው ነው በ80 ለ1 ሰዓት ያክል ተጓዘ ነው የሚለው አይታችሁ ስለዚህ during the first 2 hours section A ማለት ነው ይሄ v times t ዲስታንሱን ይሰጠናል ኦኬ አሁን yes ለ1 ሰዓት ያክል v times t ቪው 0 ስለሆነ ዲስታንስ የለውም ስቶፕ ስላደረገ ዲስታንስ የለም የሆነ አካል ቆሞ ምንም ዲስታንስ አልተጓዘም ተቆመ ምንም ዲስታንስ ሊጓዝ አይችልም ከዛስ ቀጥሎስ ለ1 ሰዓት ያክል 80 ተጉዟል ለ1 ሰዓት ሲባዛ በ80 እንላለን አሁን የመጀመሪያው 40 ሲባዛ በ2 ሰዓት ወደ ኖርዝ የተጓዘው 80 ኪሎ ሜትር ተጓዘ ወደ ኖርዝ ኦኬ ከዛስ ሁለተኛው the graph does not tell where the car starts but only that its opposite its position changes by 80 km during the second hour travel so as you can see this 80 km is represented by the area under section A ስለዚህ 80 ኪሎ ሜትር ማለት ይሄ ነው እንግዲህ 80 ኪሎ ሜትር ተጉዟል በዚህ ስፒድ ስለዚህ ሴክሽን B ደግሞ እንቀጥላለን during the third hour that is the section B the velocity is 0 and there is no change in the position of the car so the area under B is 0 during the third hour በሶስተኛው C ላይ ደግሞ አሁን B አለ A አለ B አለ C አለ በቀላሉ ለማስረዳት ስር ያለው ዲቴል A ላይ ያለው ኤሪያ ዲስታንስ ነው ምን ያህል ዲስታንስ ተጓዘ 40 ሲባዛ በ2 80 ኪሎ ሜትር ተጓዘ ከዚህ አልተጓዘም ቆሟል ለ1 ሰዓት ያክል ቆሟል ሁለተኛውስ ለ1 ሰዓት ከ3 ሰዓት እስከ 4 ሰዓት ያክል በ80 ወደ ደቡብ ተመለሰ ስለዚህ 1 ሲባዛ በ80 80 ኪሎ ሜትር ያክል ተጉዟል ማለት ነው አዩ the velocity is 80 km per hour due south for 1 hour the displacement in C is negative 80 km times 1 hour or 80 km south negative የሚያመለክተው opposite direction መሆኑ ነው this is negative 80 km is represent the area under section C of the graph ስለዚህ ቶታል ዲስታንሱ ምን ሆነ ማለት ነው 4 hours is 0 ለምንድነው 0 የሆነው ወደ ኖርዝ 80 ኪሎ ሜትር ተጓዘ ወደ ሳውዝ 80 ኪሎ ሜትር ተጓዘ ኦፖዚት ዳይሬክሽን ስለዚህ ዲስፕሌስመንቱ ስንት ሆነ 0 ሆነ ዲስታንሱ ግን 160 ኪሎ ሜትር ተጉዟል ማለት ነው look the distance traveled by the car however is the sum of the magnitude of the displacement is called 80 ሲደመር 80 160 ዲስፕሌስመንቱ ግን ኔጌቲቭ 80 + 80 0 ነው ስለዚህ ST ግራፍ ደግሞ ስትሬት ላይን ምን ስሎፕ ነው ቻንጅ ኢን S ኦቨር ቻንጅ ኢን T ነው የሚለው ስለዚህ ይሄ ምንድነው ቬሎሲቲው ነው ቬሎሲቲ ወይም ስሎፕ ማለት ነው ሶ በዚህች መንገድ ተረዳላችሁ ማለት ነው አሁን ደግሞ ሌላ አለ ለምሳሌ ሌላ ስናይ ኢን ሴክሽን A ይለናል ኢን ሴክሽን A እዚህኛው ሴክሽን ላይ the graph of the graph a distance increases uniformly with time in section B ደግሞ ምን ሆነ there is no change in distance okay አሁን S over T ነው ST ግራፍ ነው ST ግራፍ አሁን እዚህ ላይ እንደዚህ ሲጓዝ ምን እያደረገ ነው ታይሙም ዲስታንሱም እየጨመረ ነው ወደዚህ ሲሄድ ዲስታንሱ ኮንስታንት ነው ያ ማለት 80 አሁን የቀድሙን ነው በነገራችሁ ላይ የቀድሙን በኤስቲ ግራፍ የቀድሙን አንደኛ በቪቲ ግራፍ ነበር መጀመሪያ ላይ ያስቀመጠው በቪቲ ተሰጥቶን ወደ ኤስቲ ግራፍ ቀይሩት ልንባል እንችላለን አሁን ምን እያደረገ ነው በኤስቲ ግራፍ 40 ኪሎ ሜትር ፐር አወር ያክል ለስንት ሰዓታት
ለ2 ሰዓት ያክል ተጓዘ። ኦኬ ከዛስ ለ1 ሰዓት ያክል without any distance ምንም ዲስታንስ ሳይኖር እዛ ላይ ቆሞ ቆየ። ከዛ ወደ ሳውዝ አቅጣጫ ደግሞ ሸመጠጠው ማለት ነው ወደታች እንደገና ማለት ነው። አሁን ይሄን በምን አስቀምጥ ነው ማለት ነው? በኤስቲ ግራፍ የቅድሙ በቪቲ ግራፍ ነበር የተቀመጠ ማለት ነው። So since the negative displacement is equal to the magnitude of the positive displacement, the net or the total displacement is 0 ብለናል። Thus we see that the velocity for a given time can be found by determining the slope of the displacement time curve for the interval of time ይለናል ማለት ነው። ስለዚህ ኤስቲ ግራፍ እና ቪቲ ግራፍ ይሄንን ይመስላል ማለት ነው። ኦኬ ኤስቲ ግራፍ አሁን ይሄ ኤሪያውን ሰዱት ይሄን ኤሪያ ለምሳሌ ኤሪያውን ሳይሆን ስሎፕ ከዚህ እስከዚህ ያለውን ስሎፕ ከዚህ እስከዚህ ያለው ስሎፕ ማለት ኤስ ሲካፈል ለታይም ነው። ኤስ ሲካፈል ለታይም አድርገን እንወስዳለን። ኤሳችን ከዚህ ተነስቶ እስከዚህ ድረስ 80 ነው። ታይማችን ደግሞ 2 ነው። 80 ሲካፈል ለ2 40 ኪሎ ሜትር ይሰጠናል ይሄ ኤሪያ። አሁንም እዚህ ላይ ደግሞ ይሄው 80 አለን። ለምሳሌ ዲስታንስ ምን አለን እዚህ ላይ ዲስታንሱ 80 እዚህም ኢኒሻሉም ፋይናሉም 80 ስለሆነ 80 ሲቀነስ 80 0 ይሆናል። ሲካፈል ለ1 ሰዓት 0 ይሆናል። ያ ማለት ስቶፕ አድርጓል ማለት ነው። አሁን እዚህ ላይ ደግሞ ኢኒሻሉ ስንት አለ? 80 አለ። ፋይናሉ ስንት አለ? 0 አለ። 0 ሲቀነስ 80 ኔጌቲቭ 80። ኦኬ ኔጌቲቭ 80 ሲካፈል ለአንድ ኔጌቲቭ 80 ያ ማለት ኢን ዘ ኦፖዚት ዳይሬክሽን ሙቭ አድርጓል ማለት ነው። በዛ መልኩ እንረዳለን ማለት ነው። ኤንድ ኔክስት ዩኒፎርምሊ አክሰለሬትድ ሞሽን ኦኬ አሁን ቪቲ አጋይንስት ግራፍ እዚህ ደግሞ እንዴት ነው? ሌላ ደግሞ አክሰለሬሽን ላይ ልንገባ ነው። አክሰለሬሽን ላይ እስካሁን ቬሎሲቲ እና ዲስታንስ ላይ ነው። አሁን ደግሞ አክሰለሬሽን ላይ እንገባለን። ኦኬ ስሎፕ ኦፍ ቪቲ ግራፍ ቀድም ኤሪያውን ነው። ኤሪያ ኦፍ ቪቲ ግራፍ ዲስታንስ ነው። ኤሪያ ኦፍ ቪቲ ግራፍ ስሎፕ ኦፍ ቪቲ ግራፍ ግን አክሰለሬሽን ነው። ስሎፕ ማለት የቨርቲካል ቼንጅ ሲካፈል ለሆሪዞንታል ቼንጅ። ቨርቲካል ቼንጅ ማለት ይሄው ቨርቲካል ቼንጅ ይህ ቼንጅን ቪ ነው። ቪ ፋይናል ማይነስ ቪ ኢኒሻል ቼንጅን ቪ ነው። ግን ምን አይነት ቼንጅ? ቨርቲካል ቼንጅ ሲካፈል ለሆሪዞንታል ቼንጅ። ለሆሪዞንታል ቼንጅ ማለት ቲ ፋይናል ማይነስ ቲ ኢኒሻል። ሶ ስሎፕ ማለት ባጭሩ ቨርቲካል ቼንጅ ሲካፈል ለሆሪዞንታል ቼንጅ which is a slope. So I mean which is a slope. So አሁን ቪቲ ግራፍ ነው። ስሎፕ ምንድነው ከተባለ አክሰለሬሽን ነው። ቪቲ ግራፍ ነው። ኤሪያውን ፈልጉ ከተባለ ዲስታንስ ነው። አሁን እቺ ትራያንግል አለች። የእቺ ትራያንግል ኤሪያዋ ዲስታንስ ነው። ስሎፕዋ ግን አክሰለሬሽን ነው። ኦኬ ስለዚህ ቻንጅን ቪ ኦቨር ቻንጅን ቲ ማለት አክሰለሬሽን ነው ማለት ነው። ስለዚህ ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ቲ ፋይናል ማይነስ ቲ ኢኒሻል it is the acceleration. ቪቲ against graph for change velocity ነው የሚለን። ሶ የመጀመሪያው ይሄ ነው ይለናል አንደኛ። ሁለተኛ ደግሞ the area under the slope of v against graph is equal to the displacement or the distance ብለን ቅድም የተናገርነው ነው። the area under the graph is equal to 1/2 change in t times change in v. ኦኬ እዩት። አሁን ትራያንግል ስለሆነ 1/2 ብለን ነው የምንሄደው። 1/2 ይሄ change in v times change in t ብለን ነው የምንሄደው። ስለዚህ if v is equals to a change in t ይለናል then the distance is equals to 1/2 at square ይመጣል ይለናል። ለምንድን ነው at square እንዴት መጣ? እዚህ ላይ የተተካካ ነገር ነው። አሁን 1/2 change in t change in v ነበራል። ግን v ከማን ጋር እኩል ከሆነ ከa change in t ጋር እኩል ከሆነ አሁን እቺን a change in t አመጣን እዚች ላይ እናስቀምጣት። ኦኬ ከዛ 1/2 change in t times a change in t ማለት ነው። ሁለት ቲዎች መጡልና አይደለ? t ስኩዌር ሆነ ማለት ነው። ስለዚህ s is equal to 1/2 at ስኩዌር ይመጣል ይሄ ኤሪያ ማለት ነው። ስለዚህ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች የዛሬው ትምህርት ይሄን ይመስላል። እስካሁን ስለተማርነው ነገር ማጠቃለያ እንሰጣለን።
ማጠቃለያው ምንድነው በዚህ ዩኒት እንግዲህ when two body interact with each other force are produced between them ሁለት አካላት እርስ በርሳቸው የሆነ ግንኙነት ሲፈጥሩ ፎርስ ይፈጠራል ወይም የሆነ ፎርስ አለ ማለት ነው በመሃላቸው force is a push or a pull exerted between a body ስበት ወይም ግፊት ነው በሆነ አካል መካከል የሚደረግ ግፊት ወይም ስበት ነው force has magnitude and direction magnitude እና direction አለው ማለት ደግሞ ቬክተር ኳንቲቲ ነው ማለት ነው ሜዠር የሚደረገው በምንድነው በኒውተን ሜትር ነው በኒውተን ሜትር ምኑ ነው መሳሪያው ነው ዲቫይሱ ነው አሃዱ ግን ምንድነው ኒውተን force are classified contact እና non contact ብለን ከፍለናል ኒውተንስ first law of motion states that a body at rest remain at rest or a body moving with a uniform velocity continue to move at that velocity unless external force is applied የሆነ ውጫዊ ኃይል እስካልተገበረበት ድረስ የሆነ አካል ወይ ረፍታ ላይ ይቆያል ወይም በዩኒፎርም ሞሽን ይቀጥላል ብለን አይተናል ይሄ ኒውተንስ ፈርስት ሎ ነው the state of no motion and uniform motion remain the same in the absence of force አሁን ምንም አይነት ፎርስ ከሌለ ምንም ፎርስ አፕላይ ካልተደረገ የሆነ ኦብጀክት ምን ይላል በዩኒፎርም ሞሽንነቱ ይቀጥላል ወይ ረፍታ ላይ ይቆያል ማለት ነው ኖ ሞሽን ማለት ረፍታ ነው ባጭሩ uniform motion in a straight line illustrated with a constant velocity the s against graph uniform motion is a straight line graph ነው straight line graph ይሰጠናል ብለናል s against t ወይም st graph እንበለው እና against የሚለው እንዳይወዛገበን st graph እንበለው and the slope of st graph slope ማለት change in s over change in t ማለት ነው velocity ይሰጠናል ማለት ነው and uniformly accelerated motion and a straight line is illustrated with a change in velocity the vt graph for an accelerated motion is straight line ነው ብለናል አሁን vt okay ስሎፑ የvt graph slope acceleration ነው ኤሪያው ደግሞ ምን ይሰጠናል ብለናል ዲስታንስን ወይም ዲስፕሌስመንትን ይሰጠናል ስለዚህ slope of vt graph equals to the acceleration the area of vt graph equals to the distance traveled for the time t ብለናል ማለት ነው እንግዲህ በዚህ ቶፒክ ስለዚህ ውድና የተከበራችሁ እዚህ ቻናል ተከታታዮች ቪዲዮውን እስከዚህ ሰዓት ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ ላይክ እና ሰብስክራይብ ማድረግ እንዳይረሳ በሌላ ዩኒት እስከምንገናኝ ድረስ ሰላም ቆዩልኝ